ሰላም ውድና የተከበራችሁ የዮኒ ቲዩብ ቤተሰቦች በዛሬው ቪዲዮአችን በቀን 100 ብር እና ከዛ በላይ የምንሰራበትን መንገድ አሳያችኋለሁ። ዩቲዩብ ይህንን ቪዲዮ ለብዙ ሰዎች እንዲያደርስልኝ ላይክ ማድረጋችሁ እንዳረሱ፣ ለዚህም ቻናል አዲስ የሆናችሁ ሰብስክራይብ በማድረግ በየጊዜው የምለቃቸውን የኦንላይን ቪዲዮዎች ማግኘት ትችላላችሁ። አሁን ወደ ዌብሳይቱ እንሂድ። እዚህ ጋር እንደምታዩት ዌብሳይቱ ፎሴት ፔ ይባላል። ፎሴት ፔ የሚባል ማይክሮ ዋሌትም ኤርኒንግ ፕላትፎርም ነው። ማስቀመጫም ነው እንደ ዋሌት ፕላስ ደግሞ ኤርን የምታደርጉበት ነው። እኛውን እዚህ ጋር በኤርን እያደረግን አሳያችኋለሁ። በመጀመሪያ ይሄ ሆም ፔጁ ነው። ከዛ መቀጠል ሬጅስተር ታደርጋላችሁ አዲስ ከሆናችሁ ማለት ነው። የዩዘር ኔም እዚህ ጋር ታስገባላችሁ። ከዛ መቀጠል ኢሜል ነው የምታስገቡት። ኢሜል ከዛ ሪፒት ታደርጉታላችሁ ኢሜሉን። ከዛ ፓስወርድ እዚህ ጋር ታስገባላችሁ። ከዛ መቀጠል ፓስወርዱን ትደግሙታላችሁ። ከዛ አክሴፕት ታደርጋላችሁ እቺን። ከዛ ሮቦት አለመሆናችሁን አንዴ ቼክ ታደርጓታላችሁ። እሱ ሲጨርስላችሁ እዚህ ጋር ሳይን አፕ የሚለውን በመጫን ሬጅስተር ታደርጋላችሁ። ከዛ ኢሜላችሁ ላይ ሊንክ ይላካል። እሱን ሊንክ ክሊክ ስታደርጉት ወደ ሎጊን ፔጅ ይወስዳችኋል። ከዛ ሎጊን ፔጅ ላይ ያው እንደምታዩት ፉል አድሬሳችሁ ምናምን ታስገቡና ሳይን ኢን ትሉታላችሁ። አሁን ሎጊን እያደረኩ ነው እኔ። ያው እንደምታዩት ከፍቶልኛል። የመጀመሪያው ፔጅ ይሄንን ይመስላል። ምን እንዳላችሁ እዚህ ጋር ያሳያችኋል። ወደ 12 ኮይን አክሴፕት ያደርጋሉ። ከነዛ ውስጥ ይሄው እንደምታዩት ቢትኮይን፣ ኢተሪየም፣ ዶጊ፣ ላይት ኮይን፣ ቢትኮይን ካሽ፣ ዳሽ፣ ዲጊባይት፣ ትሮን፣ እዚህ ጋር ቲአርሲ ያለ ፊዮራ አለ፣ እዚህ ጋር ዜድ ካሽ እና ባይናንስ አለ። የሁሉንም ኮይኖች እዚህ ጋር አክሴፕት ያደርጋሉ። እዚህ ጋር መቀበል መላክ ትችላላችሁ ማለት ነው። እሱን መጨረሻ ላይ ያሳያችኋለሁ። አሁን እንዴት እንደምንሰራ ላሳያችሁ። እዚህ ጋር እንደምታዩት ፎሴት ሊስት የምትላለች እሷን አንዴ እጫናለሁ። ፎሴት ሊስት የሚለውን ከተጫናችሁ በኋላ እዚህ ጋር እንደምታዩት የሁሉንም ኮይኖች አለ። ለምሳሌ በቢትኮይን ብቻ ያለው ላሳያችሁ። እዚህ ጋር እንደምታዩት ይሄ በቢትኮይን ያለ ነው። ዛሬ ብቻ ይሄ ዌብሳይት ለምሳሌ ለ61 ሰው ከፍሏል፣ $72 ከፍሏል። እዚህ ጋር ሊስቶች ያሳያቸዋል ምርጥ የሆኑ ዌብሳይቶችን ማለት ነው። እዚህ ጋር 9000 ሰው እንትን አፕ ቮት አድርጎታል እዚህ ጋር እንደምታዩት ማለት ነው። ከዚህ ውስጥ መርጣችሁ ነው የምትሰሩት። እዚህ ጋር በጣም ብዙ ዌብሳይቶች አሉ። የሁሉ ዌብሳይቶች ኦንላይን መኒ የምትሰሩበት ነው። ከዛ ከነዚህም ደግሞ ካልተመቻችሁ ኔክስት ብላችሁ የሁሉ ዌብሳይቶች አሉ። እዚህ ጋር እንደምታዩት አስባችሁታል። የሁሉ ዌብሳይት የኦንላይን መስሪያ ነው። 100 ብር እንደውም በደቂቃ ውስጥ ላልሰሩ ትችላላችሁ ጠንክራችሁ ከሰራችሁ። የሁሉ ዌብሳይት አለ። ሌላም ኮይን ከፈለጋችሁ ደግሞ ፕላስ አለ። ኢተሪየም ላይ ለምሳሌ እየገባው ላሳያችሁ። ኢተሪየም ላይም ይሁን እንደምታዩት ነው። በቃ የሁሉ ዌብሳይት አለ። እዚህ ጋር እንደምታዩት ሌላም አለ። በዶጊም ብገቡ በአሁን ሰዓት ብዙ ዶጊ ላይ ነው የሚሰራው። ያው እዚህ ጋር እንደምታዩት በጣም ብዙ ዌብሳይቶች አሉ። ኔክስት እያላችሁ ያው እዚህ ጋር እንደምታዩት በጣም ብዙ ናቸው። በቃ ፎሴት አድሬሳችሁን እያስገባችሁ መስራት ነው። ሌላ ምንም የሚከብድ ነገር የለውም። በጣም ቀላል ነው። ዶጊ ላይ እየገባችሁ ለምሳሌ እኔ አንዱን ዌብሳይት ላሳያችሁ፣ የኛው ነው ዌብሳይት ላሳያችሁ። ቪው ልበለው። ዌብሳይቱ እንደምታዩት ነው ከፍቶልናል። ይሄንን ይመስላል። ከዛ እናንተ የምታደርጉት ወደ ፎሴታችሁ ትመለሱና ወደ ላይ ወጣችሁ እዚህ ጋር ዳሽቦርድ ላይ ትገባላችሁ መጀመሪያ። ከዛ በመቀጠል ዲፖዚት ነው የምትሉት። ዲፖዚት ወደዚህ ዋሌታችሁ እንዲገባ ማለት ነው። ከዛ ለምሳሌ የዶጊን ነው እያሳያችሁ ያለው። እቺን ክሊክ ታረጋላችሁ። እቺኛን ኮፒ ታረጋላችሁ። ከዛ በመቀጠል እዚህ ጋር መጥቼ እዚህ ጋር ፔስት አረግለታለሁ። ከዛ ሮቦት አለመሆኔን አሳያለሁ። ራይት አድርጎልኛል። ከዛ ወደ ታች ወርድና እቺን ካፕቻ ትፈታላችሁ። በጣም ቀላል ነው የኛው። በዚህ መሰረት ነው የሚሰራው። ከዛ 5 ሰከንድ እንቆያለን። ካውንት ዳውን እያደረገ ነው። ከዛ ጌት ሪዋርድ ትሉታላችሁ። ከዛ ጨረሳችሁ ማለት ነው። እናንተ የምታረጉት ወደ ዳሽቦርዳችሁ ትመለሳላችሁ።
ያው እንደምታዩት አሁን እዚህ ጋር 308 ሆኖልኛል። ቅድም 7 ነበር። እንደዚህ ያርጋችሁ በጣም ብዙ መሰብሰብ ትችላላችሁ። ቅድም ባሳየዋችሁ ሊስት ማለት ነው። እዚህ ጋር ነክታችሁ በጣም ብዙ ነው ያለው። ሌላው ደግሞ እዚህ ጋር ኦፈር ዋል አለ። እሱንም ነክታችሁ መጠቀም ትችላላችሁ። እዚህ ጋር የብዙ አሉ። የታይም ባክስ ነው እዚህ ጋር እያመጣ ያለው። በቃ እናንተ እየመረጣችሁ እዚህ ጋር ካሉት ውስጥ መስራት ትችላላችሁ። ሌላው እዚህ ጋር ሰርቬም አለ። ሰርቬኛ ሀገር ብዙም አይሰራም፣ ከስንት አንዴ ነው። ሌላኛው ደግሞ ፔር ቱ ክሊክ የሚል አለ። እሱን ደግሞ ስትጫኑ ማስታወቂያዎችን ብቻ በማየት መከፈል ትችላላችሁ ማለት ነው። እዚህ ጋር እንደምታዩት ነው ይሄ ይመጣላችኋል። ለምሳሌ የኛውን አድ እንንካው። እዚህ ጋር 15 ሰከንድ ቆዩ ይለናል። 15 ሰከንድ እንጠብቀዋለን። ያው እንደምታዩት ጨርሶልናል። ከዛ ሮቦት አለመሆናችሁን አንዴ ታሳያላችሁ። ከዛ ጌት ክሬዲት የሚለውን አንዴ ትጫናላችሁ ማለት ነው። ሮቦት አለመሆናችሁን ካሳያችሁ በኋላ ከዛ ወደ ማስታወቂያው ይወስዳችኋል። እናንተ ወደዚህኛው ስትመለሱ እዚህ ጋር እንደምታዩት 2 ሳቶሺ ሰጥቶኛል ማለት ነው። እንደዚህ ያርጋችሁ እዚህ ጋር ያሉትን በሙሉ ከሰራችሁ በጣም ብዙ ገንዘብ ታገኛላችሁ ማለት ነው። ሌላው ከዚህ በታች እዚህ ጋር ስቴኮች አሉ። ሌሎቹ ደግሞ ጌሞች አሉ። እዚህ ጋር በሌላ ቪዲዮ አሳያችኋለሁ ጌሞቹ እንዴት እንደምትጫወቱ። እዚህ ጋር ወደ 5 ጌም አለ። ሌላኛው ስዋፕ ማድረግ ትችላላችሁ። ኮይን ማቀየር ከቢትኮይን ወደ ላይት ኮይን ወደ ተለያየ መቀየር ትችላላችሁ። አፍሊያንትም አለ እዚህ ጋር ሰው በጋበዛችሁ ቁጥር። ሌሎቹ ለኛ አይጠቅሙንም እዚህ ጋር ያሉት ማለት ነው። አሁን ወደ ዳሽቦርድ እንመለስና እንዴት እንደምናስገባና እንደምናስወጣ ደግሞ ላሳያችሁ። እዚህ ጋር ሊንክ አድሬስ የምትላለች እሷን አንዴ ትጫናላችሁ ዊዝድሮው ለማድረግ ስትፈልጉ ማለት ነው። እዚህ ጋር አድሬሱን ታስገባላችሁ። እዚህ ጋር ስም ትሰጡታላችሁ የፈለጋችሁትን። ከዛ ደግሞ ምን አይነት ኮይን እንደሆነ ታስገባላችሁ። ለምሳሌ እኔ ይሄ የዶጊ ዋሌት ነው። እዚህ ጋር የሆነ ስም ልስተው። ከዛ በመቀጠል እዚህ ጋር ዶጊ ልበለው። ከዛ ሊንክ የሚለውን እጫናለሁ። ይሄ ራሴ አድሬስ ስለሆነ እሺ ያለኝ አይደለም። ብቻ እዚህ ጋር በማስገባት ሊንክ ማድረግ ትችላላችሁ። ከዛ በመቀጠል ዊዝድሮ የሚለውን ትጫናላችሁ። ሊንክ ያረጋችሁትን ያመጣላችኋል። ለምሳሌ እዛ ጋር ዳሽ ሊንክ አድርግ ያለው ያው ራሱ ያመጣላችኋል። ስሙን ናው የሚል ነበር ያልኩት፣ እንደዚሁ ያመጣላችኋል። ሊንክ ከሌላችሁ ደግሞ እዚህ ጋር አስገቡ ይላችኋል። ከዛ ሁለት አይነት አማራጭ አለ። ኖርማል የሚባል አለ፣ ፕራዮሪቲ የሚባልም አለ። በ5 ደቂቃና በ4 ሰዓት ሁለት አይነት አለ ማለት ነው። ከሁለት አንዱ መርጣችሁ በ5 ደቂቃ ሲሆን ፊው ትንሽ ይጨምራል እንደ ፍላጎታችሁ። እኔ ያው ብዙ ጊዜ አውጥቻለሁ። እዚህ ጋር እንደምታዩት ዳሽ ነበር እኔ የምጠቀመው። እዚህ ጋር በጣም ብዙ አለ። ይሄው እንደምታዩት የኑላ አውጥቻለሁ። ሌላው ደግሞ እዚህ ጋር ዲፖዚት የሚል አለ። ዲፖዚት ደግሞ ወደዚህ ለማስገባት ከየትኛውም ዌብሳይት የሰራችሁትን ወደዚህ የምታስገቡት በዚህ መንገድ ነው። እዚህ ጋር እንደምታዩት በጣም ብዙ አለ። እዚህ ጋር እኔ ለራሴ ያስገባዋቸው ማለት ነው። ይሄንን መጠቀም ትችላላችሁ። ለዛሬ ያቀረብኩላችሁ ቪዲዮ ይሄንን ይመስል ነበር። ለቻናሌ አዲስ የሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ።